ሰላም ጤና ይስጥልኝ ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ፊዚክስ ቱቶሪያል ሞዴል ኤግዛም 2 ፓርት 2 ነው። ከዚህ ቀደም ሞዴል ኤግዛም 1 ከነ መልሱ ልኬላችሁ ነበረ። እንደዚሁም ሞዴል ኤግዛም 2 ደግሞ ጥያቄውን ብቻ ራሳችሁ እንድትሞክሩት ቀደም ሲል ልኬላችሁ ነበረ። ዛሬ ይዤላችሁ የቀረብኩት የሞዴል ኤግዛም 2 መልሱን ከነ ገለጻው ዛሬ አቀርብላችኋለሁ። ምናልባት ቀድማችሁ የሞከራችሁ ካላችሁ ስንት እንዳገኛችሁ ሁሉ ላኩልኝ። ከዛ በፊት ግን ቪዲዮውን ላይክ፣ ሼር እና ሰብስክራይብ አድርጉት። በባለፈ ሞዴል ኤግዛም 1 ላይ 45 ጥያቄ ልኬላችሁ ከነ መልሱ ልኬላችኋለሁ። ዛሬ ሁለተኛ ሞዴላችሁ ነው። እንግዲህ ሁለተኛው ሞዴል ደግሞ እንደሚከተለው አቀርበዋለሁ ማለት ነው። መልሱንም ቅድሚያ ግን እናንተ የሞከራችሁት ካለ ብትነግሩኝ ደስ ይለኛል፣ ብትጽፉልኝ። ሞዴል ኤግዛም 2 አንሰርስ ዊዝ ኤክስፕላኔሽን፣ መልሱን ከነ ገለጻው፣ ገለጻ የሚያስፈልጋቸውን ገለጻ፣ አሰራር የሚያስፈልገውን ደግሞ በአሰራር አርጌ አቅርቤላችኋለሁ። ከመጨረሻው ድረስ ተከታተሉኝ። የመጀመሪያው ጥያቄ እንደዚህ ይል ነበረ። ስቶን ዌት 392.2 ኒውተን ኢን ኤር፣ በአየር ላይ 392 ኤንድ 196.2 ኢን ወተር፣ በውሃ ውስጥ ደግሞ 192.2 ኒውተን በውሃ ውስጥ ዌይት አለው። ዋት ኢዝ ኢትስ ቮሊዩም ይለኛል። ይህ ማለት ቮሊዩም ኦፍ ስቶን ማለት ነው። ይህንን ለመስራት እንዴት አድርጋችሁ ነው የምትሰሩት? እንግዲህ አርቺሜድ ፕሪንሲፕልን ማስታወስ ይጠበቅባችኋል። ይህን ጥያቄ ለመስራት አርቺሜድ ምንድን ነው የሚለው? the weight of the buoyancy force is equal to the weight of displaced fluid ይለኛል። ፍሉድ እንግዲህ በውሃ ላይ ማለቱ ነው። ጊቭን ዳታችሁን መጀመሪያ ታወጣላችሁ። ዌይት ኦፍ ስቶን ኢን ወተር በውሃ ላይ ያለው 192.2 ነው። በአየር ላይ ያለው እዚህ ቦታ ላይ አያስፈልገንም። ቮሊዩም ኦፍ ዲስፕሌስድ ወተር ወይንም በተለየ መልኩ ልንጠቀመው እንችላለን። ዌይት ኦፍ ስቶን ኢን ኤር የሚለውን ግራቪቲ 9.8 ሜትር ፐር ሰከንድ ስኩዌር አለ። ዴንሲቲ ኦፍ ወተር እንደዚሁ 1000 ኪሎ ግራም ፐር ሜትር ኪዩብ አለ። ሌላኛው ደግሞ ቮሊዩም ኦፍ ስቶን የሚፈለግ ነው። ይህንን እንግዲህ ይህን ጊቭን መሰረት አድርገን አንደኛ እዚህ ቦታ ላይ ቡያንስ ፎርስ ማለት ምን ማለት እንደሆነ እናውቃለን። ቡያንስ ፎርስ ማለት ትዝ ይላችሁ ከሆነ ቡያንስ ፎርስ ኦፍ ቡያንሲ is equal to ፎርስ 2 ማይነስ ፎርስ 1 ነበረ። ፎርስ 2 ማይነስ ፎርስ 1 ነው። ፎርስ ኦፍ ቡያንስ ማለት ፎርስ 2 ማይነስ ፎርስ 1 ነው አንደኛ። ሁለተኛ ግን ዌይት ኦፍ ስቶን ኢን ወተር ብቻ ወስደን ካልኩሌሽኑን መስራት እንችላለን። እዚህ ጋር በምናቀናንስበት ጊዜ ሁለቱም ፎርሶች ከ392 ላይ 196 ብንቀንስ የሚቀረው 196 ራሱ ነው። 196 ነጥብ ያው 196 ብቻ ነው የሚመጣላችሁ። ኦልሞስት ተመሳሳይ ነው። ካልሆነ ግን ደግሞ ቡያንስ ፎርሱን የውሃውን ብቻ መውሰድ እንችላለን። ከታች እኔ የውሃውን ብቻ ነው የወሰድኩላችሁ። 192.2 ቡያንስ ፎርስ ቡያንሲ is equal to weight of displaced fluid according to Archimedes principle. Density of water multiplied by gravity multiplied by volume of object that float or immersed in water. So 196.2 is equal to volume multiplied by 1000 kilogram per meter cube multiplied by 9.81 meter per second square.
ይህንን ለማግኘት 192.2 divided by 9810 ኪሎግራም per meter square second square ይመጣል። መጨረሻ ላይ ሲቃለል መልሱ የሚመጣው በዚህ 2 times 10 to the power of -2 ሜትር ኪዩብ ነው የሚመጣላችሁ። በሜትር ኪዩብ ይሄን ያህል ይመጣል። ሜትር ኪዩብ አይደለም ደግሞ ምርጫ ላይ የተሰጣችሁ ሴንቲሜትር ኪዩብ ነው። ሜትር ኪዩብ ካገኛችሁ በኋላ ሴንቲሜትር ኪዩብን ለመቀየር ምንድነው የምታደርጉት? እዚህ ቦታ ለ-6 ማካፈል ነው። 10 the power of -6 ማካፈል ማለት ላይ አውጥታችሁ +6 መደመር ማለት ነው። ስለዚህ -2 + 6 +4 ይመጣላችኋል። ሶ 2 times 10 to the power of 4 ሴንቲሜትር ኪዩብ መልሱ ይሆናል ሲ ላይ ያለው ማለት ነው። ሁለተኛ ጥያቄ an oil specific gravity 0.9 specific gravity is contained in a vessel at a point the height of oil 40 meter find the responding height of water at the point ነው የሚለው። አሁንም ጊቭነን እናወጣለን። specific gravity of oil 0.9 አለ፣ height of oil 40 ሜትር አለ፣ gravity 9.8 ሜትር per second square አለ፣ density of water 1000 ኪሎግራም per meter cube ቢሰጥም ባይሰጥም ይሄንን ማወቅ አለባችሁ። height of water required የሚፈለግ ነው። specific gravity ትይዝላችሁ ከሆነ specific gravity is equal to density of oil divided by density of standard liquid that is water. water ነው standard liquid, so is equal to 0.9. cross multiplication ተጠቅመን density of oil is equal to density of water multiplied by 0.9 is equal to 900 kilogram per meter cube density of oil አገኘን ማለት ነው። በዚህ ፕሪንሲፕሊንግ መሰረት እንግዲህ ዴንሲቲ ኦፍ ኦይሉ ከዴንሲቲ ኦፍ ወተሩ ጋር እኩል ነው እንትን ፕሬሸር ኦፍ ኦይሉ ከፕሬሸር ኦፍ ወተሩ ጋር ተመሳሳይ ነው። ይህ ማለት ፕሬሸር ኦፍ ኦይል የፕሬሸር ኦፍ ወተር ዴንሲቲ ኦፍ ወተር ሲባዛ ግራቪቲ ሲባዛ በሄይት ነው። እንደዚሁም የፕሬሸር ኦፍ ኦይል ደግሞ ዴንሲቲ ኦፍ ኦይል ሲባዛ በግራቪቲ ሲባዛ በሄይት ሄይታቸው ሁለቱም የተለያየ ነው። 1000 density of water 9.8 gravity h of oil water required የሚፈለግ ነው። density of oilአችን ደግሞ 900 አለ ሲባዛ በ9.8 ከፍታው 40 አለ። ስለዚህ ሄይቱን ለማግኘት 900 ሲባዛ 9.8 ታይምስ 40 ሲካፈል ይሄንን ቁጥር ለ1000 ታይምስ 9.8 9.8 በ9.8 ይጣፋል። 1 0 በ1 0 ይጣፋል። ሁለቱ ዜሮዎች እዚህ ጋር ይቀሩኝ፣ እዚህ ጋር ባሉት ሁለት ዜሮዎች ይጣፋሉ። ስለዚህ ማን ብቻ ነው የሚቀረኝ? 9 ሲባዛ በ4 ይሄ ሁለት ቁጥር ብቻ ይቀረኛል። መልሳችሁ 36 ሜትር ቢ ላይ ያለው ይመጣል ማለት ነው። ሁለተኛውም በዚህ መልኩ እንሰራዋለን። ሶስተኛ ጥያቄ an open tank contains water up to depth of 2 meter. an open tank water up to depth of 2 meter and above it an oil of specific gravity 0.9 for the depth of 1 meter. እስከ 2 ሜትር ድረስ ወተር አለ። ደብዙ 2 ሜትር ድረስ ወተር ነው። እንደዚሁም 1 ሜትር ደብዝ ደግሞ ኦይል አለ። what is pressure at the bottom of the tank ይለኛል። ይሄን እንዴት ነው የምንሰራው? እንግዲህ ለምሳሌ ታንኩ ይሄ ቢሆን 2 ሜትር ከፍታ ያህል ከታች ወተር አለ። እዚህ ቦታ ላይ ዋተር አለ። ከላይ ደግሞ ሌላ 1 ሜትር ያህል ከፍታ ደግሞ ኦይል አለ ማለቱ ነው። እንግዲህ ኦይል አለ። ስለዚህ እዚህ ቦታ ላይ በጠቅላላ ፕሬሸር አፕላይ የተደረገው at the bottom of the surface pressure is equal to how much ነው የሚለው። እንደሚታወቀው እንግዲህ ፕሬሸር ምን ያህል ነው የሚለውን መጀመሪያ ጊቭን ዳታችሁን specific gravity 0.9 height of oil 1 meter gravity 9.8 meter per second square density of water 1000 kilogram per meter cube height of water 2 meter pressure is equal to how much pressure ይፈለጋል ማለት ነው። ቦተም ላይ ያለውን ፕሬሸር ለማግኘት ይሄ የኦይሉ ፕሬሸር ዳውንዋርድ አለ፣
የወተሩም አለ። ስለዚህ የሁለቱም አንድ ላይ ተደምሮ ፕሬሸር አዘ ቦተም ይሰጠኛል ማለት ነው። መጀመሪያ ስፔሲፊክ ግራቪቲውን ከላይ ልቀይረው 900 ኪሎ ግራም ፐር ሜትር ኪዩብ ይመጣል የኦይሉ ማለት ነው። የወተሩ ይታወቃል። ሶ ፕሬሸር ኦፍ ወተር ፕሬሸሩን ለማግኘት ፕሬሸር ኦፍ ወተሩ ሲደመር ፕሬሸር ኦፍ ኦይሉ ነው። የሁለቱ በአንድ ላይ ተደምሮ ነው ቦተም ላይ ያለውን የሚሰጠኝ። ከታች ያለውን ለማግኘት ከላይ ያሉትን ሁለቱንም እደምራለሁ። ስለዚህ ይሄንን ካልኩሌት አድርጌ ስተካ 1000 ሲባዛ 9.81 ሲባዛ 2 ሜትር አለ ሲደመር 900 ዴንሲቲ ኦፍ ኦይል መልቲፕላይድ ባይ 9.81 መልቲፕላይድ ባይ 1 መጨረሻ 19620 ሲደመር 8829 በአንድ ላይ 28449 ኒውተን ፐር ሜትር ስኩዌር ይመጣል ማለት ነው። መልሳችሁ ቢ ላይ አለ ማለት ነው። አራተኛ ጥያቄ which one of the following law applicable to hydraulic lift ይለኛል። ሃይድሮሊክ ሊፍት ከዚህ ቀደም ስለ ሃይድሮሊክ ፕሬስ እና ሃይድሮሊክ ሊፍት አስተምሬያቸዋለሁ እዚሁ 12ኛ ክፍል ላይ። ሃይድሮሊክ ሊፍት እንግዲህ በማን ፕሪንሲፕል ይሰራል ካልን ያው ግልጽ ነው። ፓስካል ፕሪንሲፕል ፎርስ 1 ኦቨር ኤሪያ 1 is equal to ፎርስ 2 ኦቨር ኤሪያ 2 የሚለው የፓስካል ፕሪንሲፕል ነው። እዚህ ጋር ሃይድሮሊክ ሊፍት እዚህ መጀመሪያው ፒስተን ላይ ፎርስ 1 አለ። እንደዚሁም ከወዲያ በኩል ደግሞ ሁለተኛው አለ ፎርስ 2 ፎርስ 1 ፎርስ 2 እንደዚሁም የፒስተኑ ኤሪያ ከወዲያ በኩል አለ ያ ኤሪያ 2 ይባላል። ከወዲህ ደግሞ ኤሪያ 1 አለ። ስለዚህ ፓስካል ነው A1 A2 is equal to ፎርስ 1 ፎርስ 2 የሚለው ማለት ነው። ፎርስ 1 ኦቨር ፎርስ 2 is equal to A1 ኦቨር A2 በሚለው ነው ሃይድሮሊክ ሊፍት የሚሰራው። ኤ ላይ ምን ይላቸዋል? ከርቾፍ ሎ ይላል። ከርቾፍ ስለ ኤሌክትሪክ ሰርኪዩት የሰራ ሰው ነው እንጂ ስለ ሃይድሮሊክ ሊፍት አልሰራም። ፓስካል ልክ ነው። አርቺሜድ ማለት ስለ ኢመርሲንግ ፍሎቲንግ ኦብጀክት ስለ ዲስፕሌስድ ፍሉድ እና እንደዚሁም ሌላ ደግሞ ቡያንሲ የሚለውን ፕሪንሲፕል ያመጣ ሰውዬ ነው እንጂ ሃይድሮሊክ ሊፍትን አይደለም። ሌላኛው ኒውተን ሎው ኒውተን የኒውተን ህጎች ይታወቃሉ። 3 ኒውተን ሎ አለ። ኒውተን ፈርስት ሎ ሎ ኦፍ ኢነርሺያ፣ ኒውተን ሰከንድ ሎ አክሲለሬሽን ዳይሬክትሊ ፕሮፖርሽናል ዊዝ ዘ ኔት ፎርስ አፕላይድ የሚለው ማለት ነው። ሶስተኛው አክሽን እና ሪአክሽን if there is an action that the same magnitude but opposite in reaction የሚለው ፕሪንሲፕሉ ማለት ነው። ስለዚህ መልሱ ፓስካል ይሆናል ማለት ነው። አምስተኛ ጥያቄ if 1 liter of a fluid has a mass of 7.5 kilogram then its specific gravity is given አለ። ስፔሲፊክ ግራቪቲው የቱ ነው? እንግዲህ መጀመሪያ የተሰጣችሁን ጊብን ማውጣት አለባችሁ። 1 ሊትር ተሰጥቶኛል። 1 ሊትር ማለት 1 ታይም 10 to the power of -3 ሜትር ኪዩብ ነው። ሶ volume density of water አሁን volume multiplied by density of water 1000 ኪሎ ግራም ፐር ሜትር ኪዩብ አለ። ይሄኛው ከላይ ያለው ቮሊዩም ነው። 1 ሊትር ማለት ቮሊዩም ነው። 1 ሊትር ያልነው ቮሊዩም ነው። ዴንሲቲው አለ። ከዚህ የሚቀረኝ ምንድነው? ግራቪቲ ያው ይታወቃል። ሶሉሽን ዴንሲቲ ኦፍ ፍሉድ ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። መጀመሪያ ዴንሲቲ ኦፍ ፍሉድ እንፈልጋለን። ሶ ዴንሲቲ ኦፍ ፍሉዱ 7500 ኪሎ ግራም ፐር ሜትር ኪዩብ ይመጣል ማለት ነው። ማሱ 7.5 ኪሎ ግራም ቮሊዩማችሁ 1 ታይም 10 to the power of -3 ሜትር ኪዩብ። አሁን ዴንሲቲ ኦፍ ፍሉድን አገኘን። የሚጠይቀኝ ምንድነው? ስፔሲፊክ ግራቪቲ። ስፔሲፊክ ግራቪቲ ደግሞ ካልኩሌት ለማድረግ ዴንሲቲ ኦፍ ሰብስታንሱ ወይም ዴንሲቲ ኦፍ ፍሉዱ ሲካፈል ለስታንዳርድ ሊኩዊድ ነው። 7500 ለ1000 ኪሎ ግራም ፐር ሜትር ኪዩብ ሁለቱ ከላይ ይጣፉላችኋል። መጨረሻ 20 በ20 75 10ኛ ማለት 7.5 ይመጣል። መልሱ ቢ ማለት ነው።
7.5 ስድስተኛ ጥያቄ which one of the following is the basic principle of fluid mechanics? ሞመንተም ፕሪንሲፕል ሞመንተም አለ ፍሉድ ላይ በነገራችን ላይ ሞመንተም አለ ፍሉድ ሜካኒክስ ላይ ሞመንተም አለ ሞመንተም ማለት ማስ ታይምስ ቬሎሲቲ ነው ስለዚህ ኢነርጂ ኢኩዌሽን አለ ልክ ነው ኢነርጂ ባላንስ አለ በፍሉድ ሜካኒክስ ላይ ሌላው ኮንቲኒቲ ኢኩዌሽን ኮንቲኒቲ አለ ኮንቲኒቲ ኢኩዌሽን ትዝ ይላችሁ ከሆነ a1 v1 is equal to a2 v2 ወይም flow rate 1 is equal to flow rate 2 የሚለው ማለት ነው ስለዚህ ሁሉም መልስ ናቸው ማለት ነው for a gas which pair of variable inversely proportional to each other if all other condition remain constant ይላኛል እዚህ ቦታ ላይ ideal gas constant አስተምሪያችኋለሁ ትዝ ይላችሁ ከሆነ ideal gas constant PV is equal to nRT ነው pressure ለማግኘት pressure is equal to nRT divided by V ይላል so እዚህ ቦታ ላይ እንደምትመለከቱት pressure እና volume pressure እና volume over ስለሆነ ከታች ስላለ pressure ሲጨምር volume ይቀንሳል እንደዚሁም volume ሲጨምር pressure ይቀንሳል ይህ ፕሪንሲፕል ደግሞ ኢንቨርስ ሪሌሽንሺፕ የሚኖረው pressure እና volume ኢንቨርስ ሪሌሽንሺፕ አንደኛው ሲጨምር አንደኛው የሚቀንስበት ፕሪንሲፕል ነው ሁለተኛውም ተመሳሳይ ነው in general pressure of fixed mass of gas P is inversely proportional to ይለኛል ምናልባት ጥያቄውን ቀየር አድርጌው ነው volume of gas ይሆናል ማለት ነው አሁንም ከላይኛው ጥያቄ ጋር ኮንሰፕት አለው ይሄም in the symbol where K is constant P is the pressure and V is the volume of gas we can express the pressure of gas as ከላይ እንዳያችሁት pressure is equal to ምንድነው ያልነው nRT ነው nRT ብያለሁ nRT divided by volume ብያለሁ K ኮንስታንት ቢሆን K ኮንስታንት ማለት N ኮንስታንት ነው እንደሚታወቀው R ኮንስታንት ነው ቴምፕሬቸር at a constant ቴምፕሬቸር ነው ስለዚህ አሁንም ተመሳሳይ ነው ፕሬሸር ከማጋ ነው ከቮሊዩም ጋር ኢንቨርስ ሪሌሽንሺፕ አላችሁ በተለያየ መልኩ እንደዚህ የተደርጎ ጥያቄ ልትጠየቁ ትችላላችሁ አሁን ከላይ ያየ ነው 7ም 8ም 9ኛውም ጥያቄ ግንኙነት አላቸው 10ኛ ጥያቄ the pressure of gas 750 torsilia tor የፕሬሸር አሃድ ነው when the volume is 400 milliliter calculate the pressure in atmosphere if the gas allowed to expand 600 milliliter at a constant temperature ይለኛል መጀመሪያ ምንድነው የምታደርጉት 750 ቶርን 400 ሚሊ ሊትር ከሆነ 600 ሚሊ ሊትር ምን ያህል ቶር ይሆናል ብላችሁ የመጀመሪያ ፕሬሸር በቶር ፈልጉ ጥያቄው ግን ፕሬሸር በአትሞስፌር ነው ከዛ መጀመሪያ ፕሬሸሩን በቶር አገኘ ነው ለምሳሌ ይሄውላችሁ 11125 ቶርሲሊያ ይመጣል ቶር ነው እዚህ ቦታ ላይ ቶር ነው የሚመጣው እዚህ አሁን ምርጫ ለማደናገር እዚህ ቦታ ላይ መጥቶላችኋል ግን ዋናው ጥያቄ በአትሞስፌር ነው በአትሞስፌር ስትመልሱ ደግሞ አንድ አትሞስፌር 760 ቶር ከሆነ 1125 ቶሩ ምን ያህል ይሆናል ብለን ካልኩሌት እናደርጋለን መልሱ 1.48 አትሞስፌር ቢ ላይ ያለው ማለት ነው 11ኛ ጥያቄ a force of 50 newton act uniformly over at right angle to a surface when the area of the surface is 5 meters square the pressure of the area is blank እዚህ ጋር እንደሚታወቀው according to Pascal principle pressure is equal to force over area ነው ስለዚህ ፎርሱ 50 ነው ኤሪያው 5 ነው ስለዚህ 10 ፓስካል ቀላል ካልኩሌሽን ነው 10 ፓስካል ይመጣል ጊቨኑ በተመለከተ 50 ይሄ ከላይ ያለው 50 ነው 50 ኒውተን ሲካፈል ለ5 ሜትር ስኩዌር 10 ፓስካል ይመጣል ቀላል ካልኩሌሽን pressure is equal to force over area የሚለውን ለመስራት ማለት ነው 12ኛ ጥያቄ which one of the following statement is false false የሆነው የቱ ነው ነው የሚለው the pressure at a given depth in a fluid a
equal in all direction ልክ ነው equal in all direction ነው according to ፓስካል እንደሚለው የሆነ ፕሬሸር አፕላይ ብታደርጉ ሆነ ቦታ ላይ በፍሉዱ ላይ በጠቅላላ በቦታዎች ላይ all direction ተመሳሳይ ይሆናል ብሏል is independent of the shape of the container shape of container ላይ ዲፔንድ አይሆንም pressure of fluid ሶስተኛው ላይ acts at right angle to the surface containing the fluid ይሄ ፕሬሸሩ ሳይሆን ኖርማል ፎርሱ ነው ይሄን የሚሆነው ስለዚህ ሲ ላይ ፎልስ ነው የሚሆነው ዲ ዲፔንድ ኦን ዘ ኤሪያ ኦፍ ዘ ሰርፌስ ልክ ነው pressure is equal to force over area ስንል ኤሪያው ዲፔንድ ይሆናል ኤሪያው ላይ ዲፔንድ ይሆናል ከላይ ሶስቶቹ ልክ ናቸው is equal in all direction independent of shape of container እና depend on the area of the surface ልክ ናቸው በፓስካል ሶስተኛው ግን ልክ አይደለም ማለት ነው 13ኛ ጥያቄ if the container holds water the density of 1000 kg per meter cube taking the gravitational acceleration 9 meters per second square the pressure at the depth of 100 millimeter is ይላችኋል ይሄም ቀላል ካልኩሌሽን ነው given ዳታውን ስናወጣ ግራቪቲ 9.8 ሜትር per second square እንደዚሁም density of water ደግሞ 1000 kg per meter cube h 100 ሚሊሜትር አለ ወደ ሜትር መቀየር ይቻላል so pressure is equal to gh ነው 1000 kg በ10 ሜትር per second square በ0.1 ሜትር 1 ፓስካል ወይም 1 ኪሎ ፓስካል ይመጣል ማለት ነው 14ኛ ጥያቄ the gauge pressure of the fluid in a pipe is 70 ኪሎ ፓስካል gauge pressure 70 ኪሎ ፓስካል atmospheric pressure 1100 ኪሎ ፓስካል absolute pressure ምን ይሆናል absolute pressure የሚለውን አስታውሱ መጀመሪያ ጊቨኑን ላውጣላችሁ እዚህ ጋር ጌጁ 70 ነው አትሞስፈሩ ደግሞ 100 ኪሎ ፓስካል absolute ምንድነው የሚለው pressure absolute is equal to pressure atmosphere plus pressure gauge ነው የሚለው pressure absolute is equal to 100 ኪሎ ፓስካል plus 70 ኪሎ ፓስካል is equal to 170 ኪሎ ፓስካል ይመጣል ማለት ነው 15ኛ ጥያቄ a U-tube manometer contains mercury of density 13,600 kg per meter cube when the difference in the height of the mercury level is 100 millimeter and taking the gravitational acceleration አሁንም ያንኑ ነው የምንወስደው gauge pressure ምን ይሆናል ከላይ ያለውን ፎርሙላ አየር አርጎ ነው እዚህ ላይ የምትሰሩት density of mercury 13600 kg per meter cube አለ ሄይታችን አለ ሄይት አለኝ gravity 10 ሜትር per second ተሰጥቷል pressure gauge-ን ለማግኘት pressure gauge is equal to rho gh የሚለውን ፎርሙላ አፕላይ ማድረግ ነው pressure gauge ማለት rho gh ነው is equal to 13.6 ኪሎ ፓስካል ምናልባት ስለ አትሞስፈር እና አብሶሉት ተሰጥቶ ቢሆን ደግሞ አብሶሉት ሲቀነስ አትሞስፈሩ pressure gauge ይሆናል ካልሆነ ደግሞ pressure gauge ማለት ኖርማሊ ፎርሙላው rho gh ነው pressure gauge ማለት density multiplied by gravity multiplied by height ይሆናል ማለት ነው 16ኛ ጥያቄ which one of the following devices does not measure pressure ይለኛል ፕሬሸርን የማይለካው የቱ ነው ባሮሜተር ሜዠር ያደርጋል ኤምሲ ሎድ ጌጅ ልክ ነው ቴርሞኮፕል ቴርሞ ከስሙ እንደምንረዳው ቴርሞ ማለት ቴምፕሬቸር ነው ማኖሜተር እና ባሮሜትር ሁለቱን አስተምሬያለሁ በዘንድሮ በ12ኛ ክፍል ርዕስ ላይ ኤምሲ ሎድ ጌጅ ማለት ሌላ ቦታ ጥቅም የሚሰጥ የፕሬሸር መለኪያ ነው ቴርሞ ግን ይለያል ቴርሞ ማለት ከስሙ እንደምንረዳው ቴርሞ ማለት ቴምፕሬቸር ነው የቴምፕሬቸር ሜዠርመንት እንጂ የፕሬሸር አይደለም ማለት ነው ሌላው 17ኛ ጥያቄ a pressure of 10 kilopascal is equivalent to 10 kilopascal equivalent to 10 millibar 1 bar 0.1 bar 0.1 millibar ይላል የዩኒት ኮንቨርዥን ጉዳይ ነው 1 ባር 100,000 ፓስካል ነው እንደሚታወቀው 1 ባር ማለት 100,000 ፓስካል ይህ ማለት 100 ኪሎ ፓስካል ማለት ነው 100 ኪሎ ፓስካሉ 1 ባር ከሆነ 10 ኪሎ ፓስካሉ ስንት ይሆናል ብለን ክሪስ ክሮስ ማድረግ ነው 10 ኪሎ ፓስካል ሲባዛ በ1 ባር ሲካፈል ለ100 ኪሎ ፓስካል 0.1 ባር ይመጣል ቀላል ካልኩሌሽን ነው 0.1 ባር
18ኛ ፓስካል ሎው ስቴትስ ዛት ፓስካል ምንድነው የሚለው እንግዲህ the pressure in a fluid at rest እረፍት ላይ ያለ አንድ ፍሉድ the same at all points if they are the same height በተመሳሳይ ከፍታ ላይ ተመሳሳይ የሆነ ፕሬሸር አፕላይ ይደረግበታል ፍሉዱ at rest ከሆነ ነው የሚለው የሆነ ፕሬሸር አፕላይ ስናደርግ ፕሬሸሩ ተመሳሳይ in all direction at the same height የሚለው ፕሪንሲፕል የፓስካል ሎው ነው። መልሱ ኤ ነው። ሌሎቹ የፓስካልን ሎው ስቴት አያደርጉም። ለምሳሌ ሲና ዲ ስለ ቡያንሲ ነው የሚያወሩት። ይህ ማለት የአርቺሜድ ሎው ናቸው እንጂ የፓስካል ሎው አይደለም። ቢ ላይ ደግሞ ኢሞሽናል እና አበላሸው ኢሞሽን ተመሳሳይ አይሆንም። ፍሉድ ኢሞሽን ላይ ካለ ተመሳሳይ አይሆንም። ሶ 18ኛ ኤ ነው መልሱ። ፍሉድ አት ረስት ነው መሆን ያለበት። 19ኛ ጥያቄ pressure inside the liquid at a point doesn't depend on vertical depth of the point density of the liquid መጀመሪያ pressure at a height depend on አንደኛ depth ነው። ለምሳሌ የሆነ ኮንቴነር ላይ ያለ pressure ወይም አንድ ኮንቴነር ላይ ወይም ባህር ሊሆን ይችላል በውሃ ላይ ከፍታ እየጨመረ ከሄደ ዴፕዙ እየጨመረ ሲሄድ pressure ይጨምራል። ስለዚህ inside the liquid depend ይሆናል። ኤ መልስ ይሆናል ማለት ነው። ቢ ላይ ዴንሲቲ ኦፍ ሊኩዊድ ቫሪ ያደርጋል። ለምሳሌ ዴንሲቲ ኦፍ ኤር እና ዴንሲቲ ኦፍ ወተር ተመሳሳይ አይደሉም። ስለዚህ ፕሬሸር ላይ ተጽዕኖ አላቸው የሁለቱ ሊኩዊድ ልዩነት። ሜርኩሪ እንደሚታወቀው አለ። ለምሳሌ 13000 ውሃን በ12 እጥፍ አካባቢ ከ12 እጥፍ በላይ ይበልጠዋል። ስለዚህ ፕሬሸር ላይ ተጽዕኖ አለው። አማውንት ኦፍ ሊኩዊድ ኢን ዘ ኮንቴነር የሊኩዊዱ ሁኔታ ኮንቴነር ውስጥ ምንም ይሁን ምን ችግር አያመጣም። አክሰለሬሽን ዲው ቱ ግራቪቲ ዲፔንድ ይሆናል። ለምን ፕሬሸር ማለት ርሆ ጂኤች ነው። ግራቪቲ አለ ፎርሙላችን ላይ እንኳን ለግራቪቲ ፕሬሸርን ካልኩሌት በምናደርግበት ጊዜ ፕሬሸር is equal to ርሆ ጂኤች። ስለዚህ ፕሬሸር ዳይሬክትሊ ፕሮፖርሽናል ዊዝ ግራቪቲ። ስለዚህ ዲፔንድ የማይሆነው አማውንት ኦፍ ሊኩዊድ ኢን ዘ ኮንቴነር። እሺ ሌላው ሃይድሮሊክ ሊፍት has two piston with A1 1 meter square ሌላ ደግሞ 0.25 meter square. What is the force exerted by the small piston when a small piston applied force 40 Newton is placed on the larger piston ይላል። ስለዚህ ፓስካልን ሎው አስታውሱ። የፓስካል ሎው አስታውሱ። ጊቭን ላውጣ እስኪ ኤሪያ 1 0.25 meter per second meter square ኤሪያ 2 1 meter square ፎርስ 1 40 ኒውተን ፎርስ 2 ሪኳየርድ የሚፈለግ ነው። በፓስካል ሎው ፎርስ 1 A1 is equal to ፎርስ 2 A2 40 ኒውተን ሲካፈል ለ0.25 ሜትር ስኩዌር ፎርስ 2 ለ1 ሜትር ስኩዌር ፎርስ 2 is equal to 40 ሲባዛ በ1 ሲካፈል ለ0.2 ሶ 160 ኒውተን ይመጣል ማለት ነው። At what depth from the surface of water the pressure will be equal to 3 times the atmospheric pressure. 3 times atmospheric pressure. Give atmospheric pressure 10 Newton per centimeter square and gravity is equal to 9.8 meter per second square ይላናል። አሁንም አብሶሉት ፕሬሸርን አስታውሱ። ለማንኛውም ፕሬሸር አትሞስፌር 10 ኒውተን per centimeter square absolute pressure 3 times of atmosphere ይህ ማለት 30 ኒውተን per centimeter square ይመጣል። ግራቪቲ 10 ይሁን 9.8 ላይ ግን 9.8 ነው። ስለዚህ እዚህ ጋር ይስተካከል 9.8 ይሆናል። ችግር የለውም። pressure is equal to ርሆ ጂኤች። pressure gauge ማለት ርሆ ጂኤች ነው። ጌጁ ግን እኛ ከአብሶሉት ተነስተን ነው የምንሰራው። pressure absolute እኩል ይሆናል pressure atmosphere plus pressure gauge ማለት ከላይ እንደሰራ ነው። አብሶሉቱ 3 times atmosphere ሲደመር atmosphere plus ርሆ ጂኤች አለ። atmosphereን አንድ ላይ ላድርግና ልቀንሰው 2 times of pressure atmosphere ከ3 pressure of atmosphere አንድ atmosphere ሲቀንስ 2 pressure of atmosphere አለ እኩል ይሆናል ርሆ ጂኤች። በዋናነት የምፈልገው ሄይቱን ነው።
ሄቱን ለማግኘት ቱ ፕሬሸር ኦፍ አትሞስፌር ሲካፈል ለሮ ጂኤች እዚህ ጋር ምንድነው ሌላው 10 ሴንቲሜትር ስኩዌር ማለት 10 ሴንቲሜትር ስኩዌር ማለት ስንት ይመጣል? 10ሩ 100,000 ኒውተን ፐር ሜትር ስኩዌር ነው። ወደ ሜትር ስኩዌር መቀየር አለበት። በ10,000 መባዛት አለበት ማለት ነው። ስለዚህ በሁለት ስናበዛው 200,000 ኒውተን ፐር ሜትር ስኩዌር ሲካፈል ለ1000 ለምን ዩኒቱ በሜትር ስኩዌር ስለተሰጣችሁ የግድ መቀየር አለባችሁ። ላይ ሄቱ የተሰጠው በሜትር ነው። ስለዚህ አንደኛ ዴንሲቲ ኦፍ ዋተር 1000 ኪሎ ግራም ፐር ሜትር ኪዩብ ነው፣ በሜትር ነው። ግራቪቲ ራሱ 9.8 ሜትር ፐር ሰከንድ ስኩዌር ስንል ሜትር ነው እንጂ ሴንቲሜትር ስላልሆነ መጀመሪያ ሴንቲሜትሩ መቀየር አለበት ማለት ነው መጀመሪያው ላይ። ይህን ስናጣፋ 1000 በ3 ዜሮ ይጠፋላችኋል እዚህ ቦታ። ስለዚህ 200 ሲካፈል ለ9.81 20.4 ሜትር ይመጣል ሄቱ ማለት ነው። እሺ 22ኛ ጥያቄ when the body immersed in a fluid partially or completely እንግዲህ አርቺሜድን አስታውሱ። አንድ ፍሉድ ለአንድ ኦብጀክት በፍሉድ ላይ ፓርሺያሊ ወይም ኮምፕሊትሊ ኢመርስ ሲያደርግ a force of buoyancy is equal to a the weight of the fluid displaced by the body, b the weight of volume as the fluid equal to the volume አይደለም እዚህ ቦታ ላይ weight of the fluid is equal to weight of fluid ከዲስፕሌስድ ቦዲው ጋር ተመሳሳይ ነው። I mean buoyancy force is equal to the weight of the fluid displaced በቀጥታ አርቺሜድ ፕሪንሲፕል የሚለውን ማምጣት ነው። when the body immersed in a fluid partially or completely the force of buoyancy is equal to the weight of the fluid displaced by the body ይሄ ቀጥተኛ ትርጉሙ የአርቺሜድ ህግ ነው። 23ኛ ጥያቄ if the weight of the fluid displaced is less than the weight of the solid body then a the body float weight of fluid displaced less than the weight of the solid body የፍሉዱ weight ከሶሊድ ኦብጀክቱ ካነሰ ኦብጀክቱ ምን ይሆናል? ሶስት ነገሮችን አይተናል። ተዚላችሁ ከሆነ አንደኛ ሁለቱ እኩል በሚሆኑበት ጊዜ ይንሳፈፋል። I mean ባላንስ ኢኩሊብረም ላይ ይሆናል። አንደኛው ካንደኛው ለምሳሌ weight of fluid ከበለጠ ደግሞ ምን ይሆናል ብያለሁ? ኦብጀክቱ ይንሳፈፋል፣ ከላይ ፍሎት ያደርጋል። ሶሊድ ኦብጀክቱ ወይም ከላይ የኦብጀክታችን ዌይቱ በጣም ትልቅ ከሆነና ታች ያለው ፍሉድ የሚያንስ ከሆነ ኢመርስ ያደርጋል ወይም ይሰምጥማል ብያለሁ። ሶስት ነገሮችን አይተናል። ኢኩሊብረም፣ ፍሎት እና ኢመርስ ማለት ነው። አሁን ይሄ ጥያቄው ላይ the weight of the fluid displaced is less than ነው የሚለው። ስለዚህ ፍሉዱ ካነሰ weight of solid ኦብጀክቱ ከበለጠ ኢሚዲየትሊ ኦብጀክቱ ሲንክ ያደርጋል። ምንም ውሃው መቋቋም አይችለውም ማለት ነው። የላይኛው የሚንሳፈፈው ወይም ከላይ የምንጨምረው አካል ትልቅ ከሆነ በቀጥታ ኢመርስ ያደርጋል። ሲ ላይ ያለው መልስ ነው። 24ኛ ጥያቄ on which one of the following factors that the magnitude of buoyancy force acting on the body is given fluid dependence ፋክተር ዛ ማግኒቲዩዱ buoyancy force ማግኒቲዩዱ ላይ አፌክት የሚያደርገው ፋክተር ምንድነው? weight of the body immerse in it እሺ ፋክተር አያደርገውም weight of the body። ሁለተኛ the shape of the body ሸፑም ፋክተር የለውም። ሲ the density of the fluid and mass of the body density of fluid እና mass of the body ኢፌክት አያደርገውም። density of the fluid ልክ ነው። the volume of the body immersed ልክ ነው። አሁን በጣም ራዚ ቦታ ላይ ስናይ ሁለቱም ቤስት አንሰር የሆነው መምረጥ ስላለብን ዲ ቤስት አንሰር ነው። ምንድነው የሚለው ቡያንሲ ምንድነው የሚለው ፎርስ ቡያንሲ is equal to ፎርሙላውን አንዴ ላስታውሳችሁ። ፎርስ ቡያንሲ ፎርስ is equal to ሮሆ ዴንሲቲ ማለት ነው። ሮሆ ማለት ሲባዛ በግራቪቲ ሲባዛ በቮሊዩም ነው የሚለው። ስለዚህ ይህ ማለት weight of fluid ይባላል።
weight of fluid ይባላል። ስለዚህ እዚህ ቦታ ላይ ትክክለኛ ጣምራ ያለው ምንድነው? ዴንሲቲ እና ቮሊዩም ልክ ነው። መልሱ ዲ ይሆናል ማለት ነው። 25ኛ ጥያቄ a car running with a velocity 20 meters per second and ምንድነው የሚለው suddenly brake is applied ድንገት suddenly የሆነ ብሬክ አፕላይ ተደረገ the car stop መኪናው ቆመ ማለት ነው። find the total work done to the stop car if the mass of the car is 200 kg እንደሚታወቀው ማስ አለኝ ማስ 200 ኪሎ ግራም ስፒድ አለኝ ረኒንግ ቬሎሲቲ ኢኒሻል ቬሎሲቲ አለኝ ብሬክ አፕላይ ሲደረግበት መኪናው ስለቆመ ፋይናል ቬሎሲቲያችሁ 0 ነው ፋይናል 0 ይመጣል ስለዚህ ቶታል ወርክ ደን የሚጠይቀው ወርክ ደን is equal to change of kinetic energy ነው according to work energy theorem ትዝ ይላችኋል 11ኛ ክፍል ማለት ነው work energy theorem work done is equal to kinetic energy final minus kinetic energy initial ማለት ነው kinetic energy final ማለት 1 over 2 mass velocity square ነው minus 1 over 2 m final velocity ያችን ብሬክ አፕ ላይ ሲደረግ ስለቆመ እዚህ ቦታ ላይ 0 so work done is equal to negative mv square መጨረሻ ላይ ኔጌቲቭ 40 ኪሎ ጁል ይመጣል መልሱ ሲ ነው ማለት ነው 16ኛ if a force applied on the object is doubled and mass half ፎርሱ 2 times ነው ማሱ ደግሞ half ነው በግማሽ ቀንሷል what will be the ratio of acceleration ይለኛል መጀመሪያ ጊቭን ዳታውን እናወጣለን ሁለተኛው ፎርስ 2 times of force 1 ከአንደኛው 2 times of force 1 ነው ማስ 2 እኩል ይሆናል 0 times of ማስ 2 ነው ማሱ በhalf ፎርሱ በ2 times ጨምሯል መልሱን ስንሰራ force 1 is equal to mass 1 a1 according to Newton's second law acceleration is equal to force 1 divided by mass 1 ይሄን እንሰራና force 2 is equal to mass 2 a2 አሁንም በኒውተን ሎ a2 እኩል ይሆናል force 2 divided by m2 መጨረሻ ላይ acceleration ratio ስንሰራ a1 divided by a2 ይህ ማለት acceleration 1 እዚህ ቦታ ላይ ያለው ሲካፈል acceleration 2 ደግሞ እዚህ ቦታ ላይ ካለው ጋር ማለት ነው እኩል ይሆናል force 1 m1 ሲባዛ እዚህ ቦታ ሲባዛ ተጠቅም ያለው ሲባዛ ማለት inverse of division ነው የማካፈል ተገላቢጦሽ ስለሆነ ይሄ ጋር ገልብጫዋለሁ ለዛ ነው መጨረሻ ላይ 1/4 ይመጣላችኋል 1/4 ማለት 1 ሬሾ 4 ማለት ነው ስለዚህ ሲ ላይ ያለው መልስ ይሆናል ማለት ነው question number 27 Newton first law is also known as a law of inertia ነው if the mass of the body m on the earth surface በመሬት ላይ ማሱ m ነው then the mass of the body in the moon ምን ይሆናል ነው አንድ ነገር ሁሉ ጊዜ ማስታወስ ያለባችሁ ነገር ማስ ጨረቃ ላይ ይሁን ማርስ ላይ ይሁን መሬት ላይ ይሁን ማስ አይቀየርም weight ግን ይቀየራል weight ማለት ግራቪቲ በግራቪቴሽናል አክሰለሬሽን ዲፔንድ ስለሚሆን weight ነው ፋክተር ያለው እንጂ ስለዚህ ማስ ምንም የትም ቦታ ቢሆን አይቀየርም ስለዚህ ማሱ ራሱ m ነው የሚሆነው ምናልባት ከዌይት ጋር ያለውን ግንኙነት በደንብ አስታውሱ weight በጨረቃ ላይ ቢሆን በጣም ይቀንሳል weight በመሬት ላይ weight በጨረቃ ላይ ልዩነት አላቸው ማስ በጨረቃ ላይ ማስ በመሬት ላይ ግን ልዩነት የለውም question number 29 if no force is applied moving object that ይላል እዚህ ጋር that will stop due to ምንም ፎርስ አፕላይ ሳናደርግበት አንድ መኪና እንዲቆም የሚያደርገው ምንድነው ሲባል መልሳችሁ ፍሪክሽኑ ነው ማለት ነው ፍሪክሽን ፎርስ ነው እንዲቆም የሚያደርገው one of the following
one of the following is the maximum acceleration of the bus in which a box laying on its floor will remain stationary given that the coefficient of friction between the box and the bus floor is 0.14 and take gravity 10 meter per second square. The bus እሺ ይሄንን ለመስራት ምንድነው የምናደርገው? coefficient of kinetic friction 0.14 gravity 10 ሜትር per second square አለ። ኢንክላይንድ ፕሌን አይደለም፣ አንግል አልተሰጠኝም። ስለዚህ ስትሬት የሆነ ፍሎር ላይ ነው። ኔት ፎርስ is equal to mass times acceleration ይላችኋል ኒውተን። ኔት ፎርስ ከአክሰለሬሽን ከማስ ታይምስ አክሰለሬሽን ጋር ተመሳሳይ ነው። ኔት ፎርስ ደግሞ ከፍሪክሽን ፎርስ ጋር ተመሳሳይ ነው፣ ከላይ እንዳላችሁ ጊቨን ማለት ነው። ምክንያቱም ካይነቲክ ፍሪክሽን ስለተሰጣችሁ ኔት ፎርሱ ከካይነቲክ ፍሪክሽኑ ጋር ተመሳሳይ ነው። is equal to mass times acceleration ኔት ፎርስ አይ ሚን ፍሪክሽን ፎርስ ማለት ደግሞ ሚው ኤምጂ ወይም ሚው ኖርማል ፎርስ ነው። ኖርማል ፎርሱ ማስ ታይምስ ግራቪቲ is equal to mass times acceleration። እዚህ ቦታ ላይ ማስ በማስ ይጣፋላችኋል። ኦብጀክቱ ሙቭ ስለሚያደርግ ማስ ታይምስ አክሰለሬሽን አለ። ሶ አክሰለሬሽን is equal to ሚው ጂ ግራቪቲ ስላለ 0.14 multiplied by 10 meter per second square 1.4 meter per second square ግራቪቲ 10 ውሰዱ ስላለ ማለት ነው። 31ኛ ጥያቄ what is tension force? ቴንሽን ማለት ምን ማለት ነው? A the force exerted by object another object is contact with በኮንታክት የሚፈጠር ፍሪክሽን ነው እንጂ ቴንሽን አይደለም። the force exerted by fluid on the object submerged in it ይሄ buoyancy force ነው። the force exerted by stretched or compressed spring ይሄኛው spring force ነው የምንለው። the force exerted by a string or cable on the object that attached to it ልክ ነው። መልሳችሁ ዲ ነው። በኬብል ወይም በገመድ የታሰረ አንድ ኦብጀክት ወይም እዛ ላይ ያለ ፎርስ ቴንሽን ፎርስ ይባላል። when a force 10 Newton is applied on the body it is displaced by 10 cm 10 cm displaced አድርጓል። what should be the angle between force and displacement if work done in which possess 1 joule work done ትዝ ይላችሁ ከሆነ ጊቭን ዳታው መጀመሪያ አውጡት። ፎርሱ 10 ኒውተን አለ። ዲው 10 ሴንቲሜትር ማለት 0.1 ሜትር አለ። ወርክ ደን 1 ጁል አለ። የጠየቀኝ ቴታ ነው። ወርክ ደን ትዝ ይላችሁ ከሆነ ወርክ ደን is equal to force times displacement cosine of theta ነው። work done divided by force of displacement is equal to cos theta. cos theta is equal to 1 divided by ፎርሱ 10 ሲባዛ ዲስፕሌስመንቱ 1 ኮዝ ቴታው 1 ነው ማለት ነው። ቴታን ለማግኘት ኮስ ኢንቨርስ ኦፍ 1 0 ዲግሪ። ስለዚህ መልሱ በፎርሱና በዲስፕሌስመንቱ መካከል ያለው አንግል 0 ዲግሪ ወይም ሁለቱም ፓራላል ናቸው ማለት ነው። ሌላው a nozzle with a radius of 0.25 cm is attached to a garden hose with a radius of 0.9 cm. Radius 1 0.25 radius 2 0.9 cm አለ። the flow rate Q flow rate 0.5 liter per second አለ። what is the speed of the water at the nozzle ይለኛል። መጀመሪያ given data flow rate 0.5 liter per second ማለት 5 time 10 to the power of -4 ሜትር ኪዩብ per second ወደ ሜትር ኪዩብ መምጣት አለበት። ምክንያት ከላይ ጊቨን ጥያቄው ላይ ምርጫ ላይ የተሰጣችሁ በሜትር per second ስለሆነ ሁሉም ወደ ሜትር ወደሚቀርበው መምጣት አለበት። ሬዲየስ 1 0.25 ሴንቲሜትር ራዲየስ ኦፍ ኖዝል ነው። 0.2 አይ ሚን ራዲየስ 2 0.9 ሴንቲሜትር አለ። መጀመሪያ ስራዬ ኤሪያ 1ን ማግኘት አለብኝ። ኤሪያ 1 ማለት ፓይ r2 ስኩዌር ፓይ r1 ስኩዌር ሶሪ ፓይ r1 ስኩዌር ነው 3.14 በ0.0025 ስኩዌር ነው 1.96 ታይምስ 10 to the power of -5። ሌላው ደግሞ ኤሪያ 2 ነው ፓይ r2 ስኩዌር ነው ይሄም ሲባዛ 2.54 ታይምስ 10 to the power of -4 ሜትር ስኩዌር ይመጣል።
ፍሎ ሬትን ካልኩሌት ስናደርግ ኪው ኢዝ ኢኳል ቱ ኤሪያ ሲባዛ ቪ1 ኤሪያ 1 ቪ1 ማለት ነው። ስለዚህ ኖዝሉ ላይ ያለውን ለማግኘት ኤ1 ቪ1 ኤሪያ ፍሎ ሬት አለኝ። ፍሎ ሬት ማለት 5 ታይምስ 10 ቱ ዘ ፓወር ኦፍ -4 ሜትር ኪዩብ ፐር ሰከንድ ነው። ይሄ ማለት መጀመሪያ ላይ ጊቨኑ ላይ ያለው ጥያቄ ማለት ነው። እኩል ይሆናል 1.96 ታይምስ 10 ቱ ዘ ፓወር ኦፍ -5 ታይምስ ቪ1። አሁን እኔ ቬሎሲቲውን ነው የፈለኩት። ስለዚህ ቬሎሲቲው ስንት መጣ ማለት ነው? 25.5 ሜትር ፐር ሰከንድ ቬሎሲቲው መጣ። ኖዝሉ ላይ ያለው ይሄ ነው። ምናልባት ሆዙ ላይ ያለውን ፈልጉ ተብላችሁ ቢሆን ኖሮ ይሄኛው ሁለተኛው ሆዝ ነው። ራዲየስ ኦፍ ሆዙ ማለት ነው። የሁለተኛው ራዲየስ ኦፍ ሆዙ ላይ ፈልጉ ተብላችሁ ቢሆን ኖሮ ኤ ቱ ቪ ቱ አድርጋችሁ 1.96 ይመጣላችኋል። እዚህ ቦታ ላይ ካልኩሌት ስታደርጉ ብትሳሳቱ እንኳ ተመልከቱ፣ መልሱ የሆዙም አለ የኖዝሉም አለ እና በደንብ እያንዳንዱ ቦታ ላይ ስትሰሩ የሆነን ነገር ጥንቃቄ ማድረግ አለባችሁ። በዚህ መልኩ ይሄን ካልኩሌት አደረግነው ማለት ነው። ሌላው a bullet of 10 kilogram mass come out with an initial velocity 1000 meter per second and strikes the earth at the velocity of 500 meter per second at the same level. What will be the work done? According to work energy theorem, work done is equal to change of kinetic energy የሚለው የወርክ ኤነርጂ ቴረም ትዝ ይላችሁ ከሆነ work done is equal to 1/2 mv final square minus 1/2 m initial square። ስለዚህ አሁን እዚህ ጋር work done ማለት ቶታል ወርክ ደኑን ነው። ቶታል ወርክ ደኑን ነው። ከውሃ ላይ ነው በነገራችን ላይ የተተኮሰው። ከውሃ ወደ መሬት ነው የተተኮሰው። የውሃው ብቻ ብሏችሁ ቢሆን ኖሮ ምን ትላላችሁ? 1/2 mv initial square ብቻ ብላችሁ ትሰራላችሁ። መሬቱ ላይ ያለውን ወርክ ደን ቢሆን 1/2 mv ፋይናል ስኩዌር ትላላችሁ። ግን አሁን ጠቅላላ ነው የተጠየቀው። ሶ ጠቅላላ በምትሰሩበት ጊዜ መጀመሪያ ግራሙን 10 ግራም ማለት 0.01 ኪሎ ግራም ነው ታይምስ 500 ስኩዌር ሲቀነስ 1/2 0.01 ታይምስ 1000 ስኩዌር 1250 ሲቀነስ 5000 ኔጌቲቭ 3750 ቶታል ወርክ ደን እዚህ ቦታ ላይ ቶታሉ በዚህ መልኩ ካልኩሌት ታደርጋላችሁ። 35ኛ ጥያቄ ፎርስ ኤፍ እንግዲህ በዚህ ቦታ ላይ ፎርሱ የተሰጣችሁ በኮምፖነንት ፎርም ነው። 5 ኢን ዘ አይ 3 ኢን ዘ ጄ የዩኒት ቬክተር ተሰጥቷችኋል። ኒውተን ነው። 2 ኢን ዘ አይ ማይነስ ጄ ደግሞ ዲስፕሌስ ያደረገው ዲስፕሌስመንት አለ። ወርክ ደን ባይ ዘ ፎርስ ወርክ ደንን ለመፈለግ ዘ ዶት ፕሮዳክት ነው። ዶት ፕሮዳክት 11ኛ ክፍል ላይ አስተምሬያለሁ፣ ማየት ትችላላችሁ። ምናልባት ምዕራፍ 2 ላይ ስለ ቬክተር ሳስተምር ማለት ነው። ወርክ ደን ኢዝ ኢኳል ቱ ፎርስ ታይምስ ዲስፕሌስመንት። ስለዚህ ፎርስ ታይምስ ዲስፕሌስመንት ማለት ኤፍ ዶት ዲ ነው። 5 ኢን ዘ አይ ፕላስ 3 ኢን ዘ ጄ 2 ኢን ዘ አይ ማይነስ ጄ ነው። ስለዚህ ይሄንን በዚህ ታበዛላችሁ 10 ይመጣል። 3ን በኔጌቲቭ 1 ኔጌቲቭ 3 ስለዚህ 7 ጁል መልሱ ይመጣል ማለት ነው። ሌላ 36ኛ ዘ ሌንግዝ ኦፍ ስሙዝ ኢንክላይንድ ፕሌን 30 ዲግሪ ኢንክላኔሽን 5 ሜትር ሌንግዝ አለው። ዘ ወርክ ደን ኢን ዘ ሙቪንግ 10 ኪሎግራም ማስ ፍሮም ዘ ቦተም ኦፍ ዘ ኢንክላይንድ ፕሌን ቱ ዘ ቶፕ ኢዝ ብላንክ ጁል። እንግዲህ በኢንክላይንድ ፕሌን ላይ ከላይ ወደ ታች ሙቭ አድርጎ ወጥቷል። አንድ ኦብጀክት 5 ሜትር ከፍታ አለው። እዚህ ቦታ ላይ ከላይ ላይ እስከወጣበት ድረስ 5 ሜትር ከፍታ አለው። ኢንክላይንድ ፕሌን ነው። ቴታ ደግሞ ተሰጥቷችኋል። ቴታ አለ። ሶ ማስ 10 ኪሎ ግራም ዲስታንስ 5 ሜትር ቴታ 30 ዲግሪ ወርክ ደን ነው የሚጠይቀኝ ወደ ላይ ሙቭ ሲያደርግ። በነገራችን ላይ ስሙዝ ኢንክላይንድ ፕሌን ማለት ፍሪክሽን ፎርስ የለም፣ ምንም አይነት ፍሪክሽን ፎርስ የለም። ስለዚህ ቀላል ነው የሚሆነው ወርክ ደኑን ለመፈለግ። ወርክ ደን ኢዝ ኢኳል ቱ ፎርስ ታይምስ ዲ ነው። ፎርሱ ኤምጂ ሳይን ቴታ ሲባዛ በዲ ነው። ኤምጂ ሳይን ቴታ ሲባዛ በዲ ኦብጀክቱ ወደ ላይ ሙቭ ሲያደርግ ኤምጂ ሳይን ቴታ አለ ሲባዛ በዲ ስሙዝ ኢንክላይንድ ፕሌን ስለሆነ ምንም አይነት ፍሪክሽን የለም። ሶ ወርክ ደን ኢዝ ኢኳል ቱ 10 ኪሎ ግራም መልቲፕላይድ ባይ 10 ሜትር ፐር ሰከንድ ስኩዌር ሲባዛ
0.5 ማለት ሳይን 30 ዲግሪ 0.5 ሲባዛ በ5 ወርክ ደናችን 250 ጁል ይመጣል ማለት ነው። 250 ጁል። ስለዚህ ወደ ላይ ፎርስ ሙቭ ያደረገበት ወደ ላይ የወጣበት ፎርስ ይባላል። ወደ ታች ያለው በኢንክላይንድ ፕሌን ትክክለኛ መስሎ ላስቀምጥላችሁ። አንድ ኦብጀክት ወደ ላይ ሲወጣ ወደ ላይ አፕላይ የምናደርገው ፎርስ ይሄን ነው። ወደ ታች የሚመጣበት ደግሞ ምንድነው? ኤምጂ ነው። ኤምጂ ሳይን ቴታ። ስለዚህ በኢኩሊብሪየም ፎርስ ሁለቱ ፎርሶች እኩል ነው የሚመጡት። ኤምጂ ሳይን ቴታ እና ፎርሱ እኩል ነው የሚሆኑት። ስለዚህ ፎርስ ያልነው ይሄንን ነው ማለት ነው። ፎርስ ኤምጂ ሳይን ቴታ ማለት ይሄ ሁለቱ ፎርስ እኩል ስለሆኑ ነው። 36ኛ ጥያቄ which one of the following statement is correct? An insulator prevents charge from flowing. B. Lighting rod are made up of insulator. C. The earth is an insulator. D. A conductor hold charge. 10ኛ ክፍል ላይ ነው ይህን ጥያቄ ያመጣሁላችሁ። እንግዲህ ሜቶድ ኦፍ ቻርጂንግ አለ። ስታቲክ ኤሌክትሪሲቲ እዛ ቦታ ላይ አለ። ምናልባት ሪቪዥን ማድረጋችሁ አይቀርምና ኢንሱሌተር የምንለው ምንም አይነት ቻርጅ የማያሳልፍ ነው። ስለዚህ ፕሪቬንት ቻርጅ ፍሎ የሚለው ልክ ነው። ላይቲንግ ሮድ ሜድ አፕ ኦፍ ኢንሱሌተር፣ ላይቲንግ ሮድ የሚሰራው ከኮንዳክተር ነው እንጂ ከኢንሱሌተር አይደለም። ዘርዝ ኢዝ አን ኢንሱሌተር፣ እርዝ ኢንሱሌተር አይደለም፣ ኮንዳክተር ናት። ሌላው ዘ ኮንዳክተር ሆልድስ ቻርጅ፣ ኮንዳክተሮች ቻርጅ ትራንስፈር ያደርጋሉ። ስለዚህ ሆልድ አድርገው አይዙም። ሆልድ ማድረግ መያዝ ነው። 38ኛ 6 ኪሎግራም ብሎክ is placed on the ramp that make an angle of 30 degree above the horizontal in the figure. መስሉ ተሰጥቷቸዋል። what is the coefficient of static friction between the block and the ramp? static friction ተጠይቋል። ፍሪክሽን ፎርስ አለ ማለት ነው። በአጭሩ ፍሪክሽን ፎርስ አለ ማለት ነው። ስለዚህ ቁልቁል ኦብጀክቱ ሙቭ ሲያደርግ ፍሪክሽን ፎርስ ወደ ላይ ያለ ኦፖዚት ዳይሬክሽን ማለት ነው። ሶ ማሱ 6 ኪሎ ግራም ቴታው 30 ዲግሪ ሚው የሚፈለግ ነው። ፎርሱ እዚህ ጋር እንደሚታወቀው ፎርሱ ከፍሪክሽን ፎርሱ ጋር ተመሳሳይ ነው። ሶ ፎርሱ ከሚው ፎርስ ኖርማል ጋር ተመሳሳይ ነው። ፎርሱ ወደ ታች ሙቭ የሚያደርግበት ኤምጂ ሳይን ቴታ፣ ወደ ላይ ደግሞ ኦፖዝ የሚያደርግበት የፍሪክሽን ፎርሱ ሚው ኤምጂ ኮስ ቴታ ነው። ኮስ ቴታ ማለት በዚህ ጋር የሚኖረው ነው። እዚህ ጋር ኤምጂ ኮስ ቴታ ብለን እንጠራዋለን። ይሄ ኢንክላይንድ ፕሌን ላይ ኤምጂ ኮስ ቴታ የምንለው ማለት ነው። ለኖርማል ፎርሱ ፐርፐንዲኩላር የሆነ ማለት ነው። ስለዚህ ፍሪክሽን ፎርስ ማለት ፎርስ ኖርማል ነው። ስለዚህ ፎርስ ኖርማሉ ኤፍኤኑ ከኤምጂ ኮስ ቴታ ጋር እኩል ስለሆነ ነው እዚህ ቦታ ላይ ይህን የተጠቀምኩት። ኤምጂ ኮስ ቴታ ሁለቱ እኩል ናቸው። ኤምጂ በኤምጂ ሁለቱም ጋር ማጥፋት ትችላላችሁ። ሚው ኮስ ቴታ ሲባሉ ሳይን ቴታ፣ ሚውን ለማግኘት ሳይን ቴታ ዲቫይደድ ባይ ኮስ ቴታ ስታደርጉ መጨረሻ ላይ 0.58 ይመጣል ማለት ነው። 39ኛ ጥያቄ the force between two charges are 0.3 microcoulomb and acted upon by a force of 0.5 Newton. Determine the distance between them if both charges are in vacuum ይለኛል። መጀመሪያ እዚህ ጋር ጊቭን ዳታችሁ ፎርስ ተሰጥቷችኋል። ቻርጅ 1 እና ቻርጅ 2 ሁለቱም እኩል ናቸው። 0.3 ማይክሮኮለምብ አለ። ሬዲየሱ ወይም አር ዲስታንሱ ተፈላጊ ነው። አሁንም 10ኛ ክፍል አስታውሱ ፎርስ ኦፍ ኤሌክትሪክ ቻርጅ ላይ ፎርስ ቢትዊን ቱ ቻርጅስ ኬ አለ። ኬ ማለት ኮንስታንት ነው። q1 q2 ዲቫይደድ ባይ r ስኩዌር ነው። 0.5 ኒውተን ፎርስ አለ። 9 ታይምስ 10 to the power of 9 ኒውተን የጋ ኮለምብ ፐር ሜትር ስኩዌር ነው። ስለዚህ ምንድነው የምናደርገው? እዚህ ኒውተን በኒውተን በኋላ ላይ እናጠፋለን። እዚህ ጋር ኮለምብ ስኩዌር አለ። ኒውተን ፐር ኮለምብ ስኩዌር በዚህ ከላይ ባለው ኮለምብ ስኩዌር ይጣፋላችኋል።
ኦንሊ አር ስኩዌር ብቻ ይቀራል በሜትር ማለት ነው። ሶ አር ስኩዌር ኢዝ ኢኳል ቱ 8.1 ይሄንን ስናቃልለው ታይም 10 to the power of -4 divided by 0.5 0.000162 ይመጣል። መጨረሻ ላይ አርን ለማግኘት ይሄን ራዲካል ስንከተው 0.04 ሜትር ይመጣል የተጠጋጋ መልስ። በዚህ መልኩ ሶልቭ አድርጉ። 40ኛ ጥያቄ the force between two charges 200 ኒውተን በሁለት ቻርጆች መካከል ያለው ፎርስ 200 ኒውተን ነው። if the distance between the charge double ዲስታንስ ደብል ቢሆን ፎርሳቸው ምን ይሆናል ነው የሚለው። ራዲየስ የዲስታንስ ቱ 2 times of distance 1 ቢሆንና ፎርሱ 1 ደግሞ 200 ኒውተን ቢሆን ፎርስ 2 ምን ይሆናል ነው የሚለው። ፎርስ 1 is equal to k q1 q2 over r1 square ነው። ፎርስ 2 ማለት ደግሞ k times q1 q2 when radius r double 2 times of r1 ነው የሚሆነው። ስለዚህ 1/4 ሲባዛ ፎርስ 1 ይህ ማለት k q1 q2 ይሄ 2 ስኩዌር 4 ይመጣል። 4ን ለብቻ ተዋጡና q1 q2 ማንን ይሰጣቸዋል? ፎርስ 1። ስለዚህ 1/4 ፎርስ 1 ማለት 200 ሲካፈል ለ4 50 ኒውተን። ስለዚህ ምንድነው እዚህ ጋር ፕሪንሲፕሉ በቻርጆች መካከል ያለው ርቀት በጣም እየጨመረ ሲሄድ ርቀት ሲጨምር በመሃላቸው ያለው ፎርስ እየቀነሰ ነው የሚሄደው። ባጭሩ አጭር ኮንሰፕት ይሄንን ነው መያዝ ያለባችሁ። በሁለቱ ቻርጆች መካከል ያለው ርቀት ሲጨምር ርቀታቸው ሲጨምር ፎርሳቸው ይቀንሳል የሚለውን ሐሳብ ያዙ። 41ኛ ጥያቄ if two unit charges is separated in air by distance of 1 meter the force exerted between them will be አሁንም እዛው ቻርጅ አካባቢ ነው። force is equal to k q1 q2 over r square ነው። k ይታወቃል። ቻርጇን ዩኒት ብሎኛል እኩል ይሆናል ቻርጅ 2 ዩኒት ቻርጅ ነው። ሁለቱም እኩል ናቸው። ስለዚህ እኩል ይሆናል 1 ዩኒት ቻርጅ ብሎኛል 1 ነው። አንድ ኮለምብ ማለት ነው። q1 q2 over r1 square ሌላው between them will be separated in air by distance of 1 meter ዲስታንሱ ራሱ 1 ሜትር ነው። 1 ሲባዛ በ1 ሲካፈል ለ1 ሜትር ስኩዌር እዚህ ጋር ያሉት ያው 1 ነው የሚሆኑት መልስ ውጤታቸው። ስለዚህ ፎርሱ 9 times 10 to the power of 9 ኮለምብ ሲ ላይ ይመጣል ማለት ነው። 42ኛ ጥያቄ the electric field strength of the charge electric field of strength ፎርሙላው ይሄ ነው። force is equal to k times q divided by r square ነው ኤሌክትሪክ ፊልድ። ስለዚህ እዚህ ውስጥ ከተሰጡት increase with distance ይላችኋል። ዲስታንስ ሲጨምር ይጨምራል አይጨምርም? ኤሌክትሪክ ፊልድ ዲስታንስ ሲቀንስ ነው የሚጨምረው። decrease with cube of distance ከኪዩብ ዲስታንስ ጋር ግንኙነት የለውም። decrease within distance ከዲስታንስ ጋር ይቀንሳል ግን by how much በምን ያህል ነው የሚለውን በደንብ ግልጽ አድርጎ የሚነግረን decrease with the square of distance በስኩዌር ኦፍ ዲስታንስ ልክ ይቀንሳል የሚለው ልክ ነው ማለት ነው። 43ኛ ጥያቄ what is the weight of 1 kilogram block on the surface of the moon where acceleration due to gravity only 1/6 of its value on the surface of the earth given ዳታውን ላውጣ መጀመሪያ 1 ኪሎግራም ማስ አለ ግራቪቲ ኦፍ ሙናችን 1/6ኛ ግራቪቲ ኦፍ እርዝ ነው ብሎኛል። weight of ሙኑ ምን ያህል ነው የሚለው weight of moon is equal to mass times gravity of moon 1 ኪሎግራም ሲባዛ gravity of moon ማለት 1/6ኛ gravity of earth ነው። ስለዚህ እዚህ ቦታ ላይ weight of moon is equal to 9.8 ሲካፈል ለ6 1.6 ኒውተን መልሱ ቢ። 44ኛ ጥያቄ the mass of the block 6 ኪሎግራም resting on the top of 37 degree inclined plane determine the normal force inclined plane ነው። ኖርማል ፎርስ እንግዲህ inclined plane ላይ ለምሳሌ አንድ ኦብጀክት ይሄ ኦብጀክት ቢሆን ለዚህ
ይሄ ፎርስ ኖርማል ይባላል። ፎርስ ኖርማል ማለት ይሄ ነው። ኤፍኤን ልበለው። የዚህ ተቃራኒ ኤምጂ ኮስ ቴታ ነው። ኤምጂ ኮስ ቴታ ነው። ሌላ ምንም ነገር የለውም። ቀላል ካልኩሌሽን ነው። ኤምጂ ኮስ ቴታ ሶ ኤፍኤን is equal to ኤምጂ ኮስ ቴታ 6 ኪሎ ግራም በ9.8 በኮስ 37 ዲግሪ 47 ኒውተን። ቀላልም ጥያቄ ሰዎችን ሊሸውድ ይችላል። ያው እናንተ በደንብ ሁሌም እያንዳንዷ ቦታ ላይ በደንብ ልብ እያላችሁ ማስተዋል አለባችሁ። የመጨረሻው ጥያቄ ማስ ኤም 10 ኪሎ ግራም is supported by two string። ይኸውላችሁ እዚህ ቦታ ተሰጥቷችኋል። two string an equilibrium as shown in the figure. Find the tension in the horizontal string ይላችኋል። ቴክ ቴታ is equal to 53 ዲግሪ። መጀመሪያ ይህንን ለመስራት ፍሪ ቦዲ ዲያግራም ተጠቀሙ። ኢኩሊብረም ላይ አስተምሬያለሁ። ቴታ ተሰጥቶኛል 53 ዲግሪ። እዚህ ቦታ ላይ ቴንሽን ልበለው። ይሄ ቴንሽን ልበለው። ወደዚህ ሌላ ቴንሽን አለ። ይሄኛውን ደግሞ ቴንሽን ኢን ዘ ኤክስ ልበለው። ቴንሽን ኢን ዘ ኤክስ። ይሄኛውን ቴንሽን 1 ልበለው። እዚህ ቦታ ደግሞ ወደ ታች አለ ሌላ ፎርስ ዌይት ልበለው። ማስ ታይምስ ግራቪቲ ኤምጂ እኩል ይሆናል ዌይት ማለት ነው። ሶ ኢኩሊብረም ስንሰራ ዘ ሰም ኦፍ ኦል ፎርስ is equal to 0 ዌይት is equal to ቴንሽን 1 ሳይን ቴታ። እዚህ ቦታ ላይ ቴንሽን 1 ሳይን ቴታ ቲ1 ሳይን ቴታ ማለት ይሄ ነው። ይሄ ወደ ላይ ያለው ቲ1 ሳይን ቴታ ይባላል። ቲ1 ሳይን ቴታ አለ። ቲ1 ሳይን ቴታ እዚህ ጋር ቲ1 ሳይን ቴታ። ይሄ ደግሞ ከታች ያለው ሆሪዞንታሉ በዚህ ቦታ ላይ ያለው ቲ1 ኮስ ቴታ አለ። ቲ1 ኮስ ቴታ አለ። ኮስ ቴታ። ስለዚህ the sum of all force in the y ወደ y ያለው ቲ1 ሳይን ቴታ እና ዌይት ብቻ ነው። ወደ y ወደ ታች እና ወደ ላይ። ስለዚህ w is equal to ቲ1 ሳይን 53 ዌይት ማለት mg ነው። ቲ1 ሳይን 53 ቴንሽን 1 እዚህ ቦታ ላይ 125 ኒውተን መጣ። አሁን እዚህ ላይ ብታቆሙ መልስ ያለ ይመስላችኋል። ኤ ላይ አለ። አሁን ይሄ ምርጫ 125 ኒውተን ግን ገና ነው። the summation of all force ምክንያቱም ሆሪዞንታል ስትሪንጉ ላይ ነው የተጠየቁት። tx ማለት ደግሞ ይሄ በቀኝ በኩል ያለው ከግራ ካለው ጋር እኩል ነው። t1 cos 53 tx is equal to t1 125 cos 53 tx is equal to 75 ኒውተን። መልሱ ሆሪዞንታል ስትሪንግ ላይ ያለው በሆሪዞንታል ላይ ያለው ቴንሽን 75 ኒውተን ነው ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። ጠቅላላ 45ቱንም እንግዲህ የተረዳችሁት ይመስለኛል። በሚቀጥለው ቅርብ ጊዜ ደግሞ ሶስተኛ ኤግዛም ልክላችኋለሁ። ሞዴል ኤግዛም ሶስተኛውን ልክላችኋለሁ። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ፣ ሼር፣ ሰብስክራይብ አድርጉት። ያላችሁን ሐሳብ አስተያየት ጻፉልኝ። ጥያቄው ላይ ስንት እንዳመጣችሁ ቀድማችሁ የሞከራችሁ ካላችሁ ስንት እንዳመጣችሁ ላኩልኝ። ገና አዲስ የሆናችሁ ደግሞ ለዚህ ቪዲዮ ቅድሚያ ጥያቄውን ስሩት። ጥያቄውንም ለብቻ የላኩላችሁ እናንተም እንድትሞክሩት በማሰብ ነው። ለብቻ ሞክሩት። ከዛ መልሱን አስተያዩት። መልሱንም ጥያቄውንም ለየብቻ አድርጌ ልኬላችኋለሁ። በሚቀጥለው በሌላ ርዕስ እስከምንገናኝ ለዛሬው ቴንኪው።